أيبتغون عندهم العزة فإن العزة لله جميعا له. لعن الله الراشي والمرتشي والرائش بينهما يلعن. هذين هاي الملكتين أن يقلينهم من ملكته እንዳይሉ ተከታታይ ቻችን ለዚህን ተምሮች እስከ መበላ ድረስ ጀነት ሳልገባ ሙቆይ ከሆነ ረጅም እድሜ ነው باطنه فيه الرحمه وظاهره من قبل العذاب ليلى عند فتنه وبذات وطاتች የሚፈተን ደግሞ ويبغونها عوجا يبغونها عوجا ልጅ አያ ቆመ ብዬ ባነበብኳት ቁጥር ትገርመኛለች በድምጽ ደረጃ እንኳን የድምጽ ክላሲያቸው ለሰው ፈተና መሆን ስለሚችል لاني لست عاديا ويفرح لو الاقيه بروح احسن اسعيا اله بسم الله والصلاه والسلام على رسول الله وعلى اله وصحبه ومن والاه وبعد كبراننا كبراتي برنامجنا تاداميوچ السلام عليكم ورحمه الله وبركاته ببالفوت يويت برنامجنا لصنعت يميردون من مندناچو سلميلو اياي نبرك شكاچن غار يقوينو زاريم ان شاء الله عز وجل كقومن بتنقتلالن انيا غار قويتا بمادرك بزو استفاده وين تكم اندمتاغنو تصفى ادرغالو انيا غار قويو مرحبا بكم استاذي كنكون دهنا متو استاذي ببالفو برنامجنا لصنعت يميردون نتوبچ من مندناچو سلميلو سناي አንደኛ መጨረሻ አካባቢ ላይ የቆምነው ሰውየው ጥሩ ስነ ምግባርን ለመላበስ በተለይ ሰብርን ለመላበስ መጣር እንዳለበትና ብዙ ሰዎች እኔ ሳቢር አይደለሁም ቁጠኛ ነኝ እንደሚሉና ቁጣን መቀየር እንደሚቻል የተለያዩ ሐዲሶችንና አያዎችን በማምጣት ያንን እያስተዋወሱን ይያለ ነበር የቆምነውና እዚያ አንቀጥል ኢንሻአላህ بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على سيد المرسلين نبينا محمد وعلى آله وأصحابه أجمعين اللهم صل وسلم انغري بالفو انستن تناغاغرنا تشو بزو نطبوچ አሉ ዋንኛውና መጨረሻ ላይ የቆምንበት اخلاق الاسلام ما دابر فتنان لمقاوم كمياغزو ነገሮች እንደሆነ ነው كأخلاق الإسلام هكل لأبنتي هل صبرنا أنست النبر ما أن يوم أخلاق دقمو بطرت مدابر عندما يشلنو تبقوا من يقومنو وهم زاري كذا سنقتل أخلاق لك عند تمرت عند سوم وجمري علي في دلات المامي مارو أليف إلال باي إلال عند أيالة በጣም ውስብስብ የሆኑ የትምህርት ዘርፎች ውስጥ ገብቶ መፈትፈትና መፍታት እስከ መቻል ደረጃ ይደርሳል። አይቻልም ብሎ አሊፍ ሳይል ቀርቶ ቢሆን ኖሮ ምንም ነገር ለማወቅ አይችልም ነበር። የሰው ልጅ አላህ ሲፈጥረው ብዙ ነገሮችን ለመቀበል አዘጋጅቶ ነው የፈጠረው። ጥሩ ለመሆንም መጥፎ ለመሆንም ወነፍሲ ወማሰዋها فألهمها فجورها وتقواها ነው የሚለው። ሶስት አይነት ፍጡሮችን አላህ ፈጠረ ይላሉ። አንደኛው ኸይር እንጂ ሸር ማያውቅ መላእካ لا يعصون الله ما امرهم ويفعلون ما يؤمرون يسبحون الليل والنهار لا يفطرون ምንም ሸር ብሎ ነገር አይታሰባቸው። ሰው ሊخلق ነው ተብሎ እንኳን አላህ ሲያናግራቸው እኒ جاءل في الارض خليفه ሲላቸው ይሄ ሰው ባህሪው وعندندي عمل بيس اندهونه يتوقال اتجعل فيها من يفسد فيها ويسفك الدماء ونحن نصبح بحمدك ونقدس لك بلو طيقوا اندو فساد لمن يسرال تسبيحنا تقديس انجي بلو بفطرتهم البريئة نسوه بهونه تفطراته الله الدلون ستاته تياكي طيقوا معلنا بانصاروا وبتكاراني ودقموا شر انجي خير ما يساكالت لهم ألا شيطان مبال شيطان دغمو ادمي لكون كنت تنقول اندمي سرا الله فتنه تناغرو لئن اخرتني الى يوم القيامه لاحتنكن ذريته الا قليلا فانظرني الى يوم يبعثون الى اسكمي نسبت كان قسق اقويني لنا مندنو اقعدن لهم صراطك المستقيم من قد لا يتكمچي اوزين لهم مطفون نغر بما سامرنا ከጥሩ በማደናቀፍ جهنم እንዲገቡ አደርጋቸዋለሁ ብሎ ዛተ። በቃ ሸያጢኖች እንግዲህ ይሄ ነው ስራቸው ማለት ነው። خير አይሳካላቸው። ሰው ግን
በራሱ ጥረት ከአንዱ ወደ አንዱ መቀየር እንደሚችልና አዎ ስለዚህ ምንድነው ብለው قد افلح من ምንድነው من زكاها وقد خاب من دساها الى ያጸዳት ያስተካከላት ሰው በርግጥም ለነجاح ለስኬት በቃ ያቆሸሻት ደግሞ ለመጥፎነት ተዝኪያውና ተደስያው ማለት ማቆሸሹና ማጽዳቱ የሱ ሚና አለበት ማለት ነው። ለእና አላህ Subhanahu Wa Ta'ala ሲخلቀው ንጹህ አርጎ ፈጥሮታል። ንጹህ ቢሆንም ግን ፍጥረት አላህ الذي فطر الناس عليها ቆሻሻን የመቀበልም ባህሪ ያለው ንጹህነቱን ጠብቆ የበለጠ ቆሻሻን ከሲመጣበት ያጸዳ የመቀጠልም ችሎታ አለው። ቃቢል እና በመላእክታና በሸይጣን ማከል ዋስጣ አድርጎ አላህ ሰውን ፈጠረ ይላሉ። ስለዚህ ማንኛውም መሳዊ አልአኽላቅ ከሰው ወደ ሰው እንደሚጋባው መጥፎ መጥፎ ባህሪ ማለት ነው። መጥፎም ያደገና ያዳበረ እንደሚሄደው ከመጥፎ ጓደኛ ጋር በመዋል መጥፎ ነገሮችን በመስራት መጥፎ ነገሮችን በመስማት በማየት ያን እንደሚያዳብረው ሁሉ ጥሩንም እንደዚሁ ማዳበርና መጨመር ይቻላል። ሶብርን በተሰብር ማለት እንደሆነ ትግስትን ትግስት በመለማመድ ማዳበር እንደዚሁ علم በተعلم እንደሚሆነው ወቀት በመማር እንደሚያድገው ቀደም ሲል እንዳልኩት ሁሉ አሊፍ ብሎ የጀመረ ሰው ነው እስከ መጨረሻው እንግዲህ መጨረሻ የሌለው ቢሆንም ወቀት ያደገና በጣም ውስብስብ ነገሮችንም እየፈታ መሄድ የሚችለው قابل ነው። ስለዚህ እኔ ይሄ ነኝና አይቀየርም ማለት አይደለም። መልክ እንኳን ይቀየራል። ውሎ ባደረጉ ጥሩ ቆማታ ምንም ለስለስ ያለ የነበረው ሰውዬ ፊቱ ላይ ጸጉር ይበቅላል። ከጥቂት ጊዜ በኋላ ደግሞ እንደዚህ እንደኔ ሽበት ይቀላቀላል። ውሎ ያደረ ደግሞ ሲመጣ ከናካቴው ይቀየራል። አዎ የሚያምር የነበረው ሰውነቱ እንትን ያለ የተጨማደደ ይሄዳል። አካሉ እንደሚቀየረው ሁሉ አቅሉም አኽላቁ ሊቀያየርና ሊያድግ ሊቀየር ይችላል። ስለዚህ እኔ ቁጡ ነኝና ይሄን ቁጡነቴን መቀየር አልችልም ሰው መቀበል አለበት ይሄንን ባለቤቴም ቢሆን ይሄንን ተቀበላ መኖር አለበት የሚሉ ሰዎች አዚማ መጥፎ ነገር ከላያቸው ላይ መቀየር ሞራል ስለሌላቸው ያንን መጥፎ ነገር የሰውነታቸው አካል አድርገው ይከራከራሉ እንጂ ይቻላል። ማንኛውም ነገር የማይቻል ነገር የለም። በጊዜ ደግሞ ሂደት እውቀትም ያገዛሃል ጥሩ ሰዎች ማየትም ለዚህ ነገር ያገዛሃል ለራስህ የምታደርገው ጥረትም ይረዳል ማለት ነው። አዎ ይሄ ሁሉ በጥረት የሚመጣ እንደሆነ ነግረውናልና ብዙ ሰዎች ውጫዊ አካላቸውን ለማስተካከል ብዙ ጥረት ያደርጋሉ። ውስጣዊ አካላቸውን ለማስተካከል የሚያደርጉት ጥረት ግን በጣም አናሳ ነው። አንዳንድ ሰዎችና ይሄ በራሱ ትልቅ ድክመት ነው። ትልቅ ድክመት ነው። ውጫዊ ገጽታውን ለማስተካከል የሚሞክረው ትንሽ ጥረት ባደርግ የተሻለ ገጽታ ሊኖረኝ ይችላል ብሎ ስለሚያስብ ነው። ከሱ ጋር ተስማሚ የሆኑ ልብሶችን ይገዛል። ጥሩ ጥሩ ምግቦችን ለመብላት ጥረት ያደርጋል። ብቻ ለመዋብ ጥረት ያደርጋል። ምክንያቱም ሰው ፊት አምሮ መቅረብ ተቀባይነት ባለው አቀራረብ በማያስጠላ አቀራረብ መቅረብ ስለሚፈልግ ነው። ታዲያ ይሄ ደግሞ አኽላቅ ረብ العالمين ፊት የምንቀርብበት ነገር ነው። ለምንድነው ያንንስ ጥረት ማናደርገው? አይቻልም ብሎ የሚታሰብበት ሁኔታ ሊኖር አይገባም። ናም ኢብኑል ጀውዚ ረህመቱላሂ ዐለይሂ አንድ በእድሜ ገፋ ያለ ወደ 80 ዓመት የደረሰ ሰው ገጥሞኛል ብለው አንድ ታሪክ ይናገራሉና ሰውየው በዒባዳ በጣም ምንሰባቂን ወይም በጣም ከሚሽቀዳደሙት ሆኖ ሳለ ከቤተሰብ ውስጥ አንድ ሰው በሚሞትበት ጊዜ ይሄ ከአምላክን ካሁን በኋላ ዱዓ ማድረግ ማስፈልጊ አይደለም። ምክንያቱም እኛ ይሄውና እኛ የተገዛ ነው አንድ ልጃችንን እንኳን ሊተውልን አልቻለልንም ብሎ ተስፋ ወደ መቁረጥና በአምላክ ራስ ወደ መበሳጨት ደርሷል ብለው የሆነ ነገር ተቅሰዋልና ይሄ አቂባ መበላሸት ከሚለውና ሰብር ማጣት የሚለውን የሚያሳይ ነጥብ ይመስለኛል። አዎ ሰብር የሚባለው ነገር የችግር የመጣለት ነው። ሰብር ማን ነው? ሰውየው ሰብረኛ መሆኑ የሚታወቀው መከራ ገጥሞት የዛን ጊዜ የጸና እንደሆነ ነው። በአማኑ ቀን ስለ ሰብር ሲነገር ቀላል ነው። ቀላል ነው። ሰብር ነው ሰብር ነው ብለን አወራን እንችላለን። ሴትዮዋ ነብይ ሰለላሁ ዐለይሂ ወሰለም በቡኻሪ ያለ ሐዲስ ነው የምነግርህ። አንተ ኢብኑል ጀውዚ ፈንጠር ያለ ታሪክ ነው ያወራኸኝ። ነስ አልቡኻሪ ውስጥ ያለ ነው የምነግርህ። በቀብር አጠገብ ያልፋሉ። ልጇ ሞቶባት ቀብሩ አጠገብ ተቀምጣ ታለቅሳለች ሴትዮዋ።
اصبري يا أمة الله أبعد أنت يا الله باريا تحقش انجي الوقت النبي يناك صلى الله عليه وسلم إليك عني فإنك لم تصب مصيبتي يا لجاج ودا فقبل اللي أنت ينيش قرال قطمة حالجاج ويالت يا زسو قلقل يا قال لنديلو مالا نزا ستلاج تلوات هلفو مكرن قدي ما مكرنو انجي سوون بقول بيت أسكد دا يتشالم تلوات هلفو ناكذا ساتشو كهدو بوحالا سوچ نقرات ማንን እንዳናገርሽታው ቂያለሽ ወይ አን ምክሬ ሰጠሽ እኮ ያላህ ነብይ ናቸው እንዴት እንደ አይነት መልሰሽ አለሽ አይነት የወቀሳት መስላል ሄደችና ቤታቸው ያ ረሱላህ እኔ ነበርኩኝ ቀደም እንደዛ ያልኩት ስላላወቅኩት ነው አለቻቸው አሁን ማለፈ አሏት ያ ሰላም انما الصبر عند الصدمه الاولى ትግስት ማለት መከራው መጀመሪያ ሲገጭ ሰድማ ማለት አክሲደንት እንደማለት ነው አስቸኳይ በሆነ ሁኔታ ሳታስቡ የሚገጥም አደጋ ማለት ያን ጊዜ ነበር መሰበር እንጂ አሁንማ አልቀሰሽ አልቀተሽ እንባሽ ሲደርቅና ጉልበትሽ ሲደክም አይደለም አዎ ብዙ ሰዎች የሆነ ችግር ሲገጥማቸው ፈልጉትን ያክል ይበሳጩና ሲደክማቸው እንግዲህ መሰበር ነው እንጂ ይላሉ መቼስ ምን ይደረጋል ይላሉ መሰበር ይሄን ሁሉ ሳይንገላቱ በፊት ነበር ማንንም አይለውጥም ያላህን ቀደር ሁላችንም ወደዚያው ጉዞ እየተጓዝን ያለን በተለይ ሞት ላይ ማለት ነው ለጀይ ሞተ አንተም ሞት ነህ انك ميتون وانهم ميتون ولو النبي صلى الله عليه وسلم وقات عزيا درسك والله انت مواجنا حالاتهم نسوا مواجوش ناتهم ما انم ما جعلنا لبشر من قبلك الخلد فإن ميت فهم الخالدون موتاتهم يمنوا نبروتهم كافروش دمو موت لانتا عدس نقر هذا اللم كانت بفيد لما انم سوز على لما نورون على درقنا انت بتموت النسو ودهال امي قروي مثلاتهم تكتينو هلو كدم تكتلون الله رطبوتنا ونجمعنا ስለዚህ መሰበር መጀመሪያ ላይ ነው ያን ተጠጣርጎ የሰበረ እንደሆነ ከአላህም አጅር አግኝቶ ራሱን ከመንገላታት ይድናል። እናም እንግዲህ ሰብር ማጣት በራሱ አቂባን ከሚያበላሹ ችግሮች ውስጥ አንዱ ነው ስለሚለው ነበር ያብራሩልኝ ነበርውና ብዙን ጊዜ በባለፈውም ደርሳችሁ ወይም ውይይታችን አንስተ ነው ነበርና ሰዎች አደጋ የሚገጥምባቸው ራሳቸው ባመጡት መዘዝ ነው አላሁ አዘ ወጀል የሁድ ጦርነትን እንደ ምሳሌ አድርጎ ገልጾልን ነበርና የራሳችን ችግር የሚያመጣው ነው በላ ሲባልና ችግር አንድ ሰው የሚገጥመው በተለያየ ሰበብ ነው አንደኛው ጥፋት ያጠፋና ሰውየው አላህ Subhanahu Wa Ta'ala ግዚያዊ ቅጣት እዚህ ዱንያ ላይ ያመጣበታል ظهر الفساد في البر والبحر بما كسبت ايدي الناس ليذيقهم بعض الذي عملوا كسرت نجر كفيلون الله ليك امساجو سلم يفلق يمروبت اندهن تبلو ما لعلهم يرجعون لهم بس وما اصابك من مصيبه فمن نفسك يا قطمه شجر كراسه هنا يمطوا اولما اصاب احد لتاون يتكسكوا ايه اولما اصابتكم مصيبه قد اصبتم مثليها قلتم ان هذا قل هو من عند انفسكم ايه الله ايه انجلي لا تاديب يونا الله تنش قدلتي نورنا مؤمنون الله ادب لي استمروا يموكروال ليلانياو دغمو قطات يونا راسو الله دمو مشركوچ انجلي بما كسبت ايديهم فكلا اخذنا بذنبه فمنهم من اخذته الصيحه ونزل يعلم يجهمون خسفنا به الارض ومنهم من خسفنا به الارض ومنهم من اغرقنا وما ظلمهم الله ولكن كانوا انفسهم يظلمون ياندندو براسو طفات يازنو يلال يبزو النبيات حزبوچن الله يطفى بدرن يتا يتناغره وانجلو نو كلهم يتيازو غن اطفافو غماشو بوها يواطال غماشو بمقسفت غماشو دغمو مريت راسو تسنتقات وطوالچ ايه دمو يا قطاتنا ليلانياو دغمو الله سبحانه وتعالى لرفع الدرجات ما ارغاچون كف لما ارغ ميارغو الله بزو غزي صالحوچن ميغطماچو يا نو ازين ابن القيم رحمه الله عليه عند طرو ابابال اللهچو عند مؤمن قالو كمكرا بوحالا يمينورو هنيتا كمكراو بفيت كنبرو يتشال لسو يهون الله لمن يبال كمكرا بفيت من مثل ليله اللهن انكون ايلمن ተዘናግቷል ተዘናግቷል ቋስ ያረጋው ግን ያ ረቢ ይላል ወደ አላህ ተضرع ያረጋል ከዛ በኋላ ደግሞ ሹክር ያደርጋል ምን ተገኘ ዱዓ ተገኘ ሶብር ተገኘ ሹክር ተገኘ ስለዚህ የሰውዬ ሳቢር ሻኪር ዳዒ ሆነ ማለት ነው በዛች ሙሲባ የተነሳ ብዙ የኢማን ደረጃዎችን ጨመረ እንደውም አላህ አንድን ባሪያ ሲወደ ይፈትነዋል ባለፈው ማንሰተናል ኢንላህ اذا احب عبدا يصب منه
የሚል ሐዲስ አለ ሷሂህ ነው ሐዲሱ የሆነ ቴስት ፈተና ሙከራ ያመጣበታል እንደ ኢማኑ ደረጃ ነው ደግሞ ሶስተኛው ደግሞ ለተክፊር ሰይአት ደግሞ ይሆናል አንድ አያ ወረደ ليس بأمانيكم ولا أماني أهل الكتاب من يعمل سوء يجزى به نانتم سلتمنياتو አይደለም የመጽሐፍ ሰዎችም ስለተመኙ አይደለም ክፉ የሰራ ይመነዳበታል የሚለው አያ ሲመጣ አቡበክር ሲዲቅ ደነገጡና እንዴ ያ ረሱላህ እንደው መሰራናት መጥፎ ቁጥር የምንመነዳ ከሆነማ ይሄ ከባድ ነገር አይደለም ወይ አሉ ወይ አፉአን ከثير አይደለም አፉአን ከثير አይ አህል ገባህም አለይሰ ተሲቡከ ላዋ መከራ ይገጥምህ የለም ወይ ያምህ የለም ወይ የሚያስተክዙህ ነገሮች ያጋጥሙህ የለም አዎ ያኮ ከፋራ ነው አሉ አዎ ስለዚህ ሰው እንኳን ሲታመም ነብዩ ሰለላሁ ዐለይሂ ወሰለም ከፋራቱን ይሉ ነበር ይሄ ህመም የወንጀል ማራገፊያ ይሆንልህ አስተሁሩን ምክንያቱም ሙእሚኖችን ጠሁር ለባሰ ጠሁር አዎ አህሰንተ ለፍዙ እንደዚህ ነው ጠሁር ይሉ ነበር መጣሃሪያ ነው ለምን እንደው ይባል ነገ ሙእሚን የሆነ ሰው ጀሃነም የሚገባው እኮ የሰራውን ወንጀል ቆሻሻውን ይዞ እንዳይገባ ነው በጀሃነም ሰዓት ለማጠብ ነው ተጸድቶ ለመውጣት ልክ ብረት ወይም ዛገ ብረት ወይም ወርቅ ወይም ነሐስ ወይም መዳብ እነዚህ ማዕድኖቹ የተቀላቀላቸውን ቆሻሻ ከላያቸው ላይ አጽድቶ ንጹህ ለማድረግ በእሳት በማቃጠል እና በማቅለጥ ሰዎች እንደሚያጸዱት ይሄም ሰውዬ ጀሃነም የሚገባው ለዛ ነው ኢማን ካለው ጀነት መግባቱ እኮ አይቀርም ግን ጸድቶ ነው መግባት ያለበት ያንንም በጀሃነም ይጸዳ የነበረውን ወንጀሉን አላህ እዚህ ቀለል ያለ ፈተና አንጥቶበት ያጸደዋል እና አንዳንድ ጊዜ ሚሐን ወራአሀ ሚናህ ይሆናል ይላሉ መከራ ይሆንና ከጀርባው ግን ብዙ ጸጋዎችን ይዞ ይመጣል ለበጎው ነው ብሎ ሊቀበለው ይገባል አና إذن الله سبحانه وتعالى سوچ لاي بلوى وين مكرا بميامطابت كزي يطلاچا مگلچا አይደለም تدلام ممطاتو يوديتا مگلچا አይደለም الله عز وجل سوچين بهلتوم مفتن دمچل ملكت نو ليلى استاذي لصنات كميتقمو نغروچ است اندو بلا يميتقسوت يتلالق سوچين مكر مقبل نو ብሎ ይላሉና ያ ሰውዬ የሚመከረው አካል ደረጃው ይላቀ ሊሆን ይችላል ያነሰ ሊሆን ይችላል ኢማሙ አህመድ ረህመቱላህ አለይሂ ቀደም አንስተዋት ነበርና ቁርአን ፍጡር ነው አይደለም በሚለው ይደረሰባቸው ችግር ወደ መገደል ማእሙን ጠርቷቸው ሲሄዱ ይያለ መንገድ ላይ አግኝተው ብዙ ሰዎች አስጠንቀዋቸው ነበር ይባላል አንቱ ከተጣመሙ ከተው ካመኑ ብዙ ሰው አንቱን ይከተላል ማን ብሎ አስጠንቀዋቸው ነበር ይባላልና እኔ እንድጸና የነዚያ ሰዎች ምክር ብዙ ተቀመኛል ብለ ያሉበት አጋጣሚ አለና አንዱ ተቃሚ አይደለም በራሱ ለጽናት አ ከምክር በላይ የሆነ ሰው የለም ማንንም ሰው ማንንም ሰው አላህ Subhanahu Wa Ta'ala ነብዩን ሰለላሁ ዐለይሂ ወሰለም ራሳቸውን ያ አዩሃ ነብዩ ተቂላህ አላች ተቂላህ አንተ ያ አላህ ነብይ አላህን ፍራ አላች ያ አዩሃ الذين آمنوا اتقوا الله ደሞ ይላል ሙእሚኖችን አዎ እና ተቂላህ መባል እንዲህ የሚል ሰው መኖር ትልቅ ጸጋ ነው ሰዎች ግን የሚመከራቸውና ተቅላህ የሚላቸው ሰው ሲያጋጥማቸው የሰደባቸው ያህል የሚያማቸዋል ራስ ተቅላህ የሚሉ በቅዛ ራስ ተቅላህ ይላሉ ልክ ተቅላህ ማለት ስድብ ይመስላቸዋል እና ዑመር رضی الله تعالى عنه ሰው የመጡ ተቅላህ ያላቸው ጊዜ لا خير فيكم الا لم تقولوها ولا خير فينا الا لم نسمعها قالوا እንዲህ አይነቱ አባባ ሊባል ይገባል አበጀሃሉ እናንተ እንዲህ ካላላችሁ እኛ ደግሞ አሚሮቹ ካልተቀበልን ሁለታችንም ኸይር የለንም ማለት ነው ብለው ተናገሩ ይላል ስለዚህ ምክር ማንንም ሰው ያስፈልገዋል ከምክር በላይ የሆነ ማንንም ሰው የለ በተለይ ደግሞ ድክመት ያለበት ሰው የበለጠ ምክር ያስፈልገዋል ኢርሻድና ነሲሃ የሚያስፈልገው አዲኑ ነሲሃ አዲኑ ራሱ ነሲሃ ነው የሚያስፈልገው ሰው ደግሞ አለ ግን ያ ማለት ተላልቅም ቢሆን ነሲሃ ያስፈልገው ማለት አይደለም በነሲሃው ሰው ስተቱን ያረመ ይሄዳል ስተት ሳይኖርህስ ነሲሃ ቢሰጥህ ያቆ ነሲሃ ቢሰጥህ ሰው ላንተ ተቆርቋሪ ስለሆነ የሚበጅህን ነገር ሊመክርህ እየፈለገ ስለሆነ ያ ነገር በጸጋ ነው መቀበል ያለበት ደው አልহামዱሊላህ ነብዩ ሰለላሁ ዐለይሂ ወሰለም قالوا ان الله اذا اراد بامير خيرا ساق اليه من يذكره او اذا اراد بقوم ما دمهم الا عند حديث ده صحيح الحديث
ما من نبي ما بعث الله من نبي ولا استخلف من خليفة إلا كانت له بطانتان بطانة تأمره بالخير وتحثه أو تحضه عليه وبطانة تأمره بالشر وتحثه عليه أو كما قال صلى الله عليه وسلم والمعصوم من عصم الله ما نيون نبي الله إليكم ما نيون خليفة أيتكام ولت أما كاريوش بطانة مالت باطنون لما وقم يموكروت لسو ميكربو مالان ودسو يميلت تقولنا عند أما كاري ميون ولت تهنتوش يكربو الله عند نيو خير ميمكرنو الله انفرا إيه حالا في النتكبارنو بانت الجزب عند يقودا نجا أمانا نيال لبهت تيكا اللي هو اللو هزبي بانت انقث لينو من تلتلو بلو ميمكرنو إلا نيو دمو ታሹሙ ያልበላ ሲሻሪ ቆጫዋል በሚለው ፈሊጥ ይመጣና አንተ ምንድን ነው መጠብቀው ያትበላ ያታስበላ ይያለ ክፉ ምክርም ይመክረዋል ከሁለቱ ምክሮች መሐከል እንግዲህ መርጦ ማንሳት የሱ ነው الذين يستمعون القول فيتبعون احسنه ነገርን ሰማለ ያነንም ያነንም ግን የተሻለውን የሚከተሉ ናቸው موفقዎቹ እና نصيحه يقدم مع حديث لا الدين نصيحة بلو يالوت لأي نبي صلى الله عليه وسلم لمن تبلو سيبالو لله ولرسوله ولكتابه ولأئمة المؤمنين وعامتهم لو أئمة المؤمنين رسو نصيحة عندما يسفل لك عشونه عندما نصيحة يسفل لك عشونه نصيحة بمرين الدرجال يالوتاو كنا هذا النصو معززنا هم يوقتنا معزز مكلكل ممريا موتات حساني ما استلالف سلوهونا እነሱ ራሳቸው ማዘዝ እንጂ መታዘዝ እንደማይመለከታቸው ሊያስቡ ይችላሉ። ዑለማ ደግሞ በእነሱ ላይ ባለ ስልጣን ነው እንደ ሸሪዓው እነሱን የሚያዝ የሚከለክል አህለል ዒልም ነው። ተአላህና ተፈራሙ ወይ አላህ የሰጣን ሐላፊነት ብሎ እንትን ይለዋል። ነሲሃ የሚለው ቃል اجمعوا كلمه في اللغه العربيه ተብሎ የተገለጹ ሁለት ቃላቶች አሉ። በጣም ሰፊ ማዕና ያዙ። አንደኛው ቢር ነው ሌላኛው ነሲሃ። ቢርን የሚተካ ቃል የለም ይላሉ። ቢር ማለት خير سلام عليكم አይደለም በምንም ነገር ልታሳጥረው ማትችል እጅግ ሰፊ ነገር ነው። ነሲሃ ደግሞ እንደዚህ ነው። ተቀለል ባለ ሁኔታ ሲገልጹት ግን ነሲሃ ማለት ኢራደቱ الخير للغير ይላሉ። ለሌላ ሰው በጎ ነገር መሻት ማለት ነው ይላሉ። እና ለዛ ነው ናም ስለዚህ ሰዎችን ምክር መቀበል ለጽናት አንዱ ረጂ ነው። ቀደም እንዳልነው በተለይ በመሪነት ደረጃ ያሉ ሰዎች ከሰዎችን ምክር መቀበል የግድ ነው። ምክንያቱም የነሱ መውደቅ ኢማሙ አህመድ ረህመቱላህ አለይሂ እንዳሉት አንተ ቁርአን ፍጡር ነው ብለህ ከተቀበልክ አንተን የሚከተሉ በጣም ብዙ ሰዎች አሉና አንተ ብቻ አይደለህ የምትወድቀው። እዚህ ላይ እንግዲህ አህለል ዒልም اللهم ፍራት አለባቸው። የነሱ ስተት ዘለቱ العالم ዘለቱ العالم የዓሊም መንሸራተት የዓለም መንሸራተት ነው ይላሉ። ዓሊም እንግዲህ መስሏዳሪ አድርባይ ከሆነ ትልቅ ችግር ነው። ስለዚህ እነሱ በጠነከሩ ቁጥር ሐታ ስልጣን ያላቸውና ቆሱ ተግባ ነው ዓለማዊ ውሳኔዎችን ማሳለፍ የሚችሉ ሰዎች ዙልም ለማስራት ይቸገራሉ። እነኚህ ሰዎች ስለሚ ቀወሟቸው ማለት ነው። ሄዶ ግን እነዛ ሰዎች እጅ ከገቡና ማእሙርና መንህይ ከሆኑ ራሳቸው ضعف ይመጣና በሱ ሀዋ ላይ ብቻ ይተከማቸዋል። በዘመናችን ያለው ፈተናም ይሄ ሳይሆን አይቀርም። ያንዳንዱ ዋላፊ ራሱ የሆነ የሱና ሐሳብ የሚያራምድ የውቀት ባልተ ቢተብሎ ሚለጠፍ ይዝና خلاص ፈትዋው ራሱ ጫወታ የሆነ ይመጣል። كباد فتنانا الله يطبقنا ان ربنا لا تزغ قلوبنا بعد اذ هديتنا لذين ان امام احمد ترى زلان جمل طباقي ينبروا ود نغوسو يهدو منجل لا يتاسرو ببرت تاسرو سياغنياچ انت احمد مالتاو وصبوت تنكر انت قال صناح بستكر يولو حزب ابروه نو ميبلاشو كيساراو انت بتجا سايون يا امه ونو علاچو قال فثبتني الله صنعت ستنيا بقى يمتى يمتى الله انغدي دي درجه كادرسني انا تسمي كارغي تسمي كارغي متنكر على بي بلو تنكر
እንደዛ እንግዲህ መጠንቀቅ ያስፈልጋል። ናም ዑለማዎች ብዙ ጊዜ በዚህ ጽናት ላይ በሚቆዩበት ጊዜ የኢማሙ አህመድን ታሪክ ሲያሩ ዓላም ኑበላ እና አልቢዳያ ወኒሃ ላይ እንደገለጹት አይማዎቹ የነስ የዚያ ያንተ መጽናት አንደኛ ኡማውን ይጠቅማል፣ ሁለተኛ ብትሞት የምትሞተው ሸሂድ ሆነ ነው፣ ብትኖር ደግሞ የምትኖረው ማህሙድ ሆነ ነው፣ ተከብረ ነው የምትኖረው በሁለቱምና ጽና አይዞህ ብለው ነበር ያጽናኑትና መከረን መቀበል በራሱ አንዱ ለጽናት ረጅ ስለመሆኑ ነው እያየን ነበርው። ኢንሻአላህ ካፍታ ቆይታ በኋላ እንመለሳለን። ክብራና ክብራት የፕሮግራማችን ታዳሚዎች ካፍታ ቆይታ በኋላ እንመለሳለን። እኛው ጋር ቆዩ። አላህ ሱብሓነሁ ወተዓላ ይሄንን ስለህም ያውቅ ነው። ክብራና ክብራት የፕሮግራማችን ታዳሚዎች እየተወያየን ያለ ነው ለመጨመርም ሲል የሚሰርቃለ ድፍረት ያለውን በአብዛኛው እሱ ነው። እንግዲህ የተለያዩ ነገሮችን አንስተናል። ምክንያቱም መጀመሪያ እነዚህን ተምሮች እስከምበላ ድረስ ጀነት ሳልገባ ምቆይ ከሆነ ረጅም እድሜ ነው። አሁንም እኮ የአንድ ሀገር ሰዎች የአንድ ቤተሰብ ሰዎች ምናልባት በአቃኢድ ወይም በአመለካከት ወይም በእምነት بروح احسن اتسعيا اله الناس كرمني لاني لست عاديا ويفرح لو الاقيه بروح احسن اتسعيا تملسن متنال انيا غار قويو فدي لصنات كميردو نطبوچ است عندو ي مكرن مقبل يا يمي مكرو اكال ዓሊም ይሁን جاهል ትንሽም ይሁን ትልቅ ምክርን መቀበል በራሱ ለጽናት ከመረዱ ነጥቦች ውስጥ አንዱ ስለመሆኑ ነበር እያየን የነበረውና ሌላው ለጽናት ከመረዱ ነጥቦች ውስጥ አንዱ በተለይ ጽናት የተጠለበበት ጉዳይ የዲን ጉዳይ ከሆነ ተአምሉ النعم سبحان الله يا الله عز وجل نعمة بدنيا وباخره مما يغنيون ما سبنا ያንን ማለም በራሱ ለጽናት ይላል። ሙእሚን መጀመሪያ ዱንያ ላይ ቁጥር ስፍር የሌለው ኒዕማ ውስጥ ነው ያለው። አላህ በቁርአኑ እንደሚናገረው ወአስበገ አለይኩም ኒዕማሁ ዛሂራተን ወባጢና። ኒዕማዎች በቁጥር የማይዘለቁ ቢሆንም በአይነት ሶስት ናቸው ይላሉ ዑለማዎች። ለሶስት ይከፍሏቸዋል። ኒዕመተል ኢጃድ የሚሉት አለ። መገኘቱ በራሱ ይሄ ያላህ ውለታ ነው። ድንጋይ አፈር ሆነ በትቀር ኖሮ ሰው ሆነ በዚህ መልኩ ሳትፈጠር ብዙ ነገር አምልጦ ነበር ማለት ነው። አታውቀው ነበር የነሉ ኒዕማ ኒዕመተል ኢጃድ ይባላል። አላህ ነው ያስገኘው ደግሞ የሌለን ለም ይኩን ሸይአ መዝኩራ አላህ ሰው አደረገው። ሌላኛው ደግሞ ኒዕመተል ኢምዳድ ይላሉ። ኢምዳድ ማለት የማይቋረጥ ጸጋውን መለገሱ ምን ተነፍሰው አየር የምንኖርባት መሬት የምንበላው ምግብ የምንጠጣው ውሃ ብቻ ይሄ ነው ብለን ማንቆጥሮ በሰውነታችን ላይ የተዋቀሩ መገልገያዎቻችን ተናጋሪው አንደበት አሽታቹ አፍንጫ ተመልካቹ አይን ጆሮ ላብነት ያህል ማለት ነው። እንደዚህ ይሄ ደግሞ ኒዕመተል ኢምዳድ ይባላል። ያልተቋረጠ ድጋፍና ለገሰው አለ። እዚህ ላይ ወዳጅ ጠላት አልመረጠበትም አላህ። የሚገርመው ደግሞ ይሄ ነው። ካፊሩም ተገኝቷል ሙስሊሙም ተገኝቷል። ካፊሩም ይበላል ይጠጣል ሙስሊሙም ይበላል ይጠጣል። ኩለኑ ሚዱ ሃؤلاء وهؤلاء من عطاء ربك وما كان عطاء ربك محظورا لازم لازم الله يلقسها. ثالثا قال لي لا نعمه لك نعمه الاسعاد الوطن ايمانا ما غنيته الله اكبر يتشن الله لم يودوا سو انجي على سطر جاء في الحديث ان النبي صلى الله عليه وسلم قال ان الله يعطي الدنيا من يحب ومن لا يحب لم يودوا لما يودوا وداج المرطبات ولا يعطي الدين الا لمن يحب دين قال لم يودوا انجي ابدا ما يسطر الله اكبر. ስለዚህ አላህ ይችን ወዳጆቹን መርጦባታል ማለት ነው። እዚህ ውስጥ ገብቶ ራሱን ያገኘ ሰው ዘላቂ ነገር ነው ያገኘውና ሊደሰትበት ይገባል ሊጠበቅም ይገባል። ይሄ ምክንያቱም ኢጃድና ኢምዳድን አላህ ሰጥቷቸው የበሉ እየጠጡ የኖሩ ሰዎች መጨረሻቸው የሳት ራት መሆን ከሆነ ባይፈጠሩ ይሻላቸው ነበር አይደል? خسر الدنيا والآخرة ذلك هو الخسران المبين عالم الفطر ايش حالاته نبر الله انتن كذا وططوه الله ان متوق اخرانا متاسب سلا جنه الناس سلا جهنم سلا صراط سلا حساب سلا ميزان متاسب ادرغو ما اسغنيتو ايه نعمته ما بعدها نعمه تلقو نعمه ايه دمو نعمه ما سرا يسفلقوا
نعمة عفت لكم يتفى نقر نوالو بمد النوم يتاسره وقيد النعمة بالشكر لله الله أكبر بما مسجن نعمة عندي تشمرم شكر يسفل لقال يالو عندي قيم شكر يسفل لقال لذا بدلوا نعمة الله كفرا ألم تر إلى الذين بدلوا نعمة الله كفرا وأحلوا قومهم دار البوار فلذلك مؤمني الله النعمة تأمل ما رجع أسفل لقال فترة تعلمون إن في خلق السماوات والأرض اختلاف الليل والنهار الآيات اللي أولي الألباب بس لا ياد الرقم لثن سو بطعم ميكسرو يقدلون يقدر لثن يسو جبقر نموزي لين يلا هلهم يقدلون من ميكترو هنسا يلنهم مكنا يلنهم سلطان يلنهم ليلي جلال بزبر يلنهم من يملين رانهم كه يهم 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 بلال يلي اللهم كقدرك مملكة الله تبارك وتعالى يقول له أنت على من يلهم حقيقة سلزت عبد الله يلهم كقدرك لما زلكم الله أكبر سبحان الله وإن تعدوا نعمة الله لا تحصوها الله يدرج لهم بما استاوس بما استنتن يبلد أنفسهم ما برطات الحمد لله الله رب العالمين من كلك لن يقول له من قرى لن تهدن يعني من دبته تفتطوا القلبي سما يردال جروه سما لعيني آيال يقول له انكوا بيهون عند يسونا تأكار قول له انكوا بيهون ليلة ونستايو أهونما الله ما مسجن يقبال الحمد لله جن دموه قوي تولين يال لبقونه دموه على يهم سويون يبلت يا برد طوال لمن كالله قار يالو قنون ينت يشكر قنون ينت هنا الله بابا لولته مخنون ياوك على المال على ذا يتسخط صبر هلاكم يا تصوج يا الله انقدر بمطلات يتنسانا لمن ودي يمارغو اهو قدام ينساو تاريخ الله لجين عند لجاجنا انكون على وسد على اسكر على تولنا بنقوله تبساچ سويه انت عند لج ما نبر يسطه انت لراس اسغنيتهو سلطاننا ما بتيللو اكل بينتك اهو غلي قماني تلاله يتاباتون تلاله ان كان لجبلو سته انت ابلو سته انت ابلو سته يراسو نبرت اوسو نبر وسل لبقو نو ليلى يسطنيال مالت ايتشالمو ايتشال نبر يام دمو بصبرو جنات اغنيبتالو ولت لج موتوبت يصبر اندونا فتمسه النار لا تحلت القسم تبلو لازم الكراس انت مالت ايتشال نعم يا الله عز وجل نعموچن ماستنتن براسو عندو يميردا نو سنل كنعموچ كله بتام يلاقو ليلكانا ليدكا يماچلو نعمه لجنه نعمه نو مؤمن دمو دغاغمو اندالوتو علاماو ينهغن قدانو نجي سلازاريو بزوم يمياستنقو عدلمنا لصنات كميردوس نطبوچ است عندو جنتن ماللمو نو نعم እርጉዝ ላም ያለው ቂጣ ያንቀው ይላሉ አሁንኮ ያ ወደ ቂጣው ስለሚያሳልፍለት አይደለም ተስፋ ተልቅ ነገር ነው ማለት ነው አዎ ተስፋ ተልቅ ነገር ነው ማለት ነው ቀልድ መስሎ ተልቁ ነገር አለውና ነው ያነሳሁት فكيف اذا كان الله عز وجل وعدك بالجنه الله جنت تقبلها ولو قال قبل جنت من تمثلالك من تمثل الله تبلو بيجلس اللاجه لاسو أتردو تم فلا تعلم نفس ما أخفي لهم من قرة أعين جزاء بما كانوا يعملون يندر له سيتربكون التوكم عليه سبحان الله لك تلك نقدر تبكين يا البلو بقوت من كساكسني اللبت ثبت في صحيح البخاري من حديث أبي هريرة أن النبي صلى الله عليه وسلم قال فيما يروي عن ربه عز وجل أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر عين أيتوت ما ياوك جورو سمتوت ما ياوك بس ولبونا تحسبو ما ياوك لجوز أقا لدقاء قبار ياوكي أزقا جيتشا له أقرب لوزم مجنتنا لهم دار السلام عند ربهم بلو الله قال قبا إيه رغبا لخير نقر يبلا تسنات نورو ليادرقو يقبار لت نقر وج لمؤمن عندك انفناتشو إلى العلماء وج خوف من بالالة جحنم المفرات رجاء مبال دمو الله يا الله الرحمه ما كجل تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا قنوتشاچو كمغادميوچاچو يرقالو اللهم بمفراتنا رحمته وبكجل الله انذيه عينات مؤمنو يادرغننا امين يا رب خوفنا رجاء يتسافر سو بدم برو جنة يدرسال ما الله يا انساشنو حوافزنو صوت الخوف يلهبه يا
ፍርሃት አለንጋ ይገርፈዋል ጀሃነም ፍርጡ አይተኛ በድግላል እንደገና ደሞ የረጃ ፈራስ ጋልቦ ደሞ ወደ ኸይር ነገር ይፈጠናል ይሄ ከሸር ከለከለዋል ይሄ ደሞ ወደ ኸይር ያነሳሳል ያስቀደደመዋል ናም እንግዲህ የጀነት ሰዎች አላሁ አዘ ወጀል ያድርገንና ይሄ እንዳለ ሆኖ ግን ነብዩ ሰለላሁ ዐለይሂ ወሰለም ሙእሚን ሁሉ ግዜ አላማው ጀነትን መጎናጸፍ ወይም ጀነትን መመኘት ሆኖም ሳለ ለወደፊት ታላቅ ፈተና ካቀማቹ በላይ ሆነ ፈተና ይመጣልና እዛ ፈተና ላይ ፈስብቱ ብለው አያይዘው حوض ላይ እንገናኛለን ብለው ያሉበት አጋጣሚ አለና انكم ستلقون بعدي اثره فاصبروا حتى تلقوني الحوض ብለው ያሉበት አጋጣሚ አለና ይሄንን ማለት ምን ማለት ነው ኢንሻአላህ ያብራሩታል ወደ ጀነት ዓላማው የሆነ ሰው ነብዩ ጋር መገናኘት ያለመ ሰው መስበር ወይም መስበት ወይም መጽናት እንዳለበት ነው እዚህ በዱንያ ላይ ያው የሚገጥሙ ፈተናዎች ብዙ ናቸው አሁን እዚህ ሐዲስ ላይ ተጠቆመው ደግሞ የሹማምንቶችና ባለስልጣናት አድሎ አድሎ ይገጥማቸዋል ፍትህ ይጠፋል አዎ ፍትህ ይጓደላል ستلقون بعدي اثرا انقلي لو وغنوا لبيتسبو ويدمو لغوساو ويدمو لبارتيو استو ያለበት سبسب አባል ለሆነ አካል ይወገነና ከኛ ጋር ያለ ሙሉ መብት አለው ከኛ ጋር ያልቆመ ደግሞ መብት የለውም አንድ መብት የለውም በሚል አድሎ ይፈጸማል ይሄ ወደፊት የሚከሰት ነገር ነው አሉን ሰለላሁ ዐለይሂ ወሰለም በዛኑ በመጀመሪያው ዘመን አካባቢ ጥቂት ጭላንጭሎቹ ቢታዩም በየጊዜው ደግሞ እየጨመረ መጥቶ አሁን በቃ ሰው ማለት ህዝብ ማለት እንደ እላቢ ግብር ብቻ የሚከፍል እንጂ መብት ጉዳይ ምናልባት መብት የሚባለው የሸሃዋት መብት ብቻ ፈሳድ የመስራት ኸምር የመጠጣት ዜና የመጠጣት ከዚህ ውጪ ያለ በተላልቅ ጉዳዮች ላይ መብት አለኝ ብሎ የመናገር ሐቅ ጭራሽ የለህም እስከሚባል ደረጃ ላይ ደርሷል ይሄም እንግዲህ ሙእሚኖች ከሚፈተኑበት ነገር አንዱ ነውና ፈስብሩ አሉ ታገሱ እስከመቼ ሐታ ተልቀውኒ አለል ሐውድ ሐውድ ላይ እስከምታገኙ ድረስ ይላል ይሄን ሐዲስ ያወሩት አነስ ብን ማሊክ የሚገርመው ፈለም ነስብር አሉ አይተን ነበር እኛ አልቻልንም ግን አሉ እንግዲህ እነሱ ከዘመናቸው አንጻር ያሉት ነገር ነው ከዛ በኋላ ያለው ደግሞ ظلمهم اتفدربنا جزاء ويمدو قلة الصبر ومية جمرنا يمدو والعياذ بالله الله يطبقك انقدي صنات بدعا مع سفلاقي سلامه هنونا ለጽናት የሚረዱ ነገሮች ምን ምንድናቸው ስለሚሉ ታይተን ነበር እንደው ፈተንተን ብለን አሁን ደግሞ የምን ጸናባቸው ምን ምን ሲገጥመን ነው ብለን የዘረዘርነው ቢሆንም እንደ ማጠቃለያ ይሆንን ዘንዳ መዋጢኑ ثبات ምን ምንድናቸው ስለሚለው መጀመሪያ ላይ አثباتو في الفتن ብሎ ይላሉ ያየነው የቆየነው ነው አዎ እስካሁን ስናወራው የቆየነው ነገር ቢሆንም ያው ወደ ማጠቃለያ የሄድን ስለሆነ በዚች ንዑስ ርዕስ ላይ ቂያሙና የሚለው ፕሮግራም ቀጣይ ቢሆንም በአስተባት ፊ ዘመን ልፊተን በሚለው ላይ እዚህ መጨረሻው ሊሆን ከቻለ ያለው ምንድን ነው ፊትና ላይ መታገስ አለ ፊትና ራሱ ምንድን ነው ፊትነት አልማል አለ የገንዘብ ፈተና ሰዎችም በገንዘብ ፍቅር የተጠነበዘ ያን የሚወደውን ነገር ለማግኘት ደግሞ የተለያዩ ችግሮች ውስጥ የሚገባ ፍጡር ነው ወይነሁ ለحب الخير لشديد ነው ዱንያ ያው ታሸበረቅ ነገር ናትና ወስዋስ ናት ታማልላለች قليل ما ينجو منها ከዚች የሚያመልጡ ጥቂቶች ናቸው ይሄ አንድ ፈተና ነው እዚያ ላይ እንግዲህ ፍቅሩ ከሰው ልቦና ውስጥ መውጣት አለበት የሚል ትዛዝ አልመጣም ያአላህ ረህመት ነው ግን ቀጣቢስ መሆን የለበትም ነው زينا للناس حب الشهوات من النساء والبنين والقناطير المقنطره من الذهب والفضه والخيل المسومه والانعام والحرث ለሰው ልጆች ተውበው ታይተዋቸዋል ሸሃዋትን መውደድ ፍላጎቶቻቸውን ሴትን ልጆችን የተከማቹ ገንዘቦችን ከወርቅና ከብር ሆኖ የሰለጠኑ ፈረሶችን ዛሬ ደግሞ መኪናዎች ምናምኖች የተለያዩ መጓጓዣዎች ተፈጥረዋል ወይخلقوا ما لا تعلمون ብሎ አላህ እንደገለጸው እነዚህ ሙሰወማ ናቸው እነሱም
እንደ ዘመናቸው ወልአንዓም እንሰሳቶችን ወልሐርፍ አዝመራ እርሻ ቦታ ምናምን ይሄንን ነገር መውደድ ለሰው የተሻለለም ነው ይላል ተዝይን ያደረገው አላህ ረብ አልዓለሚን ራሱ ነው እንደገና ደግሞ የሸይጣን ተዝይን ይጨመራል በኋላ የሸይጣን ተዝይን ማለት ሸይጣኑ የሚገባህንም የማይገባህንም አሸላልሞ ስለሚያሳይ ድንበር ታልፋለህ من حام حول الحما يوشك اي يقع فيه እንደሚለው ይሄ ፍትነት المال አለ ፍትነት المال ብቻ እናውራ ብንል ሰፊ ሰዓት የሚይዝ ነው ባለፈውም ቀንጨብጨብ አድርገን ነው ያለፍነው ነው ተዝይን ሁለቱም ከአላህ ወአዘ ወጀልም ተዝይን ይላል ከሸይጣንም ተዝይን አለ ብለው ነበርና አላህ ወአዘ ወጀል ቀደም የተዘረዘሩትንም ሌሎቹንም ተዝይን አድርጎ በሚያቀርቡበት ጊዜ ለኛ መጠቀሚያ የሆኑ ዘንዳ ነው ሸይጣን ደግሞ ተዝይኑ ለኛን ለማሳሳት ነው ያላህ ተዝይን እንግዲህ ተፈጥሯዊ ተዝይን ነው አሁን ሸህዋን መውደድ እኮ ሸህዋ ራሱ በራሱ ኃጢአት አይደለም ሸህዋ አላህ በእኛ ላይ ሲፈጥረው ህክማ አለው ዘርም ይከተለው